በታላቅ ኩራት በታላቅ ሀገራዊ ስሜት እንደሆነ ልገልጽላችሁ ፈልጋለሁ። ምክንያቱም የደስታችን ምንጭ ቀኑ ሳይሆን አባቶቻችን የዛሬ 123 ዓመት ገደማ ካሉበት ቀያቸውና መንደራቸው ተሰባስበው ከልዩነታቸው ይልቅ አንድነታቸውን በማመን ባሉባልታ ወሬ ይልቅ የሀገራዊ አንድነትና እሴት እንደሚያዋጣቸው በማመን ከከፋፋይ አሉባልታ የሀገር ግንባታ እንደሚያዋጣቸው በማመን የሀገር አንድነት የልጆቹ አንድነት ሁልጊዜ ዘላለማዊ እንደሆነ በማመን መሪዎች እንደሚያልፉ፣ ገዢዎች እንደሚያልፉ፣ አስተዳዳሪዎች እንደሚያልፉ፣ ነገር ግን ሀገርና ትውልድ እንደሚቀጥል በማመን ይህንን አኩሪ ድል ተጋድሎ ለእኛ ስላስረከቡልን ዛሬ ይሄኛውን ክብረ በዓል ከእናንተ ጋር ስናከብር ደስታችን ወደር የለውም። ኢትዮጵያውያን ስንባል ከሁሉም በላይ ሀገሮቻችንንና አንድነታችን የምናስቀድም ልዩነቶቻችን ሳይሆን አንድነታችን ላይ በርትተን የምንሰራ ለየትኛውም ፈታኝ ሁኔታ የማንገዛ ድንቅ ክሩ ታላቅ ህዝቦች ነን። ኢትዮጵያ ሀገራችንና አባቶቻችን ወስነው ወደዚህ ተጋድለው ሲሰለፉ ብዙ የአፍሪካ ነገሮች የዓለም ሀገሮች የሚያከብሩት ነፃነታቸውን ሲሆን እኛ ኢትዮጵያውያን ግን የምናከብረው ድላችን ነው። ድል ዝም ብሎ አይመጣም። ድል ከነፃነት በላይ ነው። ነፃነት ከተሸነፉ በኋላ የሚያደርጉት ትግል ውጤት ነው። ነፃነት በሀሳብ ተሸንፈን እዛ በኋላ በአሸናፊነት የምትወጣበት ነው። ድል ግን ከመጀመሪያው በአሸናፊነት እንደምትወጣ አምነን በሀሳብ ተስማምተን በአንድነትም ስተስማምተን ከከፋፋይ አስተሳሰብ ወጥተን በሀገራዊ አንድነት ላይ ስትቆም ብቻ የምታገኝ የአንድነት የኩሩነት መገለጫ ስለሆነ እኛ ኢትዮጵያውያን ሁል ጊዜ የምናከብረው ድላችን በመሆኑ ለዚህ መስዋዕት የከፈሉ አባቶቻችን አያቶቻችን እና እናቶቻችን የሚገባቸውን ክብር በየጊዜው ሊሰጣቸው ይገባል። በዚህም አሁን ያለን ትውልድ ከነሱ የምንማር ነገር ቢኖር ጽናታቸው፣ አንድነታቸው፣ ሀገራቸውን መውደዳቸውና ከምንም ጊዜ በላይ ከልዩነታቸው ይልቅ አንድነታቸው ላይ ትኩረት የሚያደርግ ያ ትውልድ ያ ገናና ህዝብ አሁንም ያለ ህዝብ ወደፊትም የሚኖር የነሱ ልጆች እኛ ደግሞ ከዚህ የተሻለ አንድነታችን ከዚህ የተሻለ ካሉባልታ ወጥተን የምንገነባ ሀገርና ከተማ ትልቅና አስደሳች እንደሆነ አምናለሁ። ስለዚህ ለዚህ መስዋዕት ለከፈሉ አባቶችና እናቶች የሚገባቸውን ክብር ለመስጠት የሚገባቸውን ሐውልት ለመትከል አዲስ አበባ ከተማችን ከምንም ጊዜ በላይ አንደኛውና የመጨረሻውን የኢትዮጵያውያን መገለጫ የሆነውን የአድዋን ታሪክ ለዘላለም ለትውልድ የምዘክር በአዲስ አበባ ከተማ ለነሱ ክብር ስባል ለትውልድ ትምህርት ስባል እኛ ደግሞ ከነሱ የምንማረው ነገር ብዙ ስለሆነ ለነሱ የሚገባ ትልቅና አስተማሪ የሆነ ሐውልት አዲስ አበባ ከተማችን ከልጆቿ ጋር ሆና ትገነባለች። በሚቀጥለው ዓመት 124ኛውን ስናከብር 124ኛውን ስናከብር ያ ድንቅ ታሪካችን እንደገና የምናድስበት ወደ ከፍታ ገናናችን የምንመለስበት እንና ዓመት እንደሆነ ሙሉ እምነት አለኝ። አዲስ አበባ ከተማችን የአድዋን ድል በዓል የአድዋን ድልን ክብር ባገኘነው መድረክ ሁሉ በዓለም ደረጃ የኢትዮጵያውያን ድል እንደሆነ ብቻ ሳይሆን የአፍሪካውያን የዓለም የጥቁር የነጭ ድል እንደሆነ የምናስተምርበት ወደ ገናና ታሪካችን የምንመለስበት ቀን በጣም ቅርብ እንደሆነ ላረጋግጥላችሁ እወዳለሁ። በዚህ አጋጣሚ ከአንድ ቀን በኋላ የሚጀመረው በተለይም ደግሞ በወንድሞቻችን ዘንድ ትልቅ ክብር የምሰጠው የአብይ ጾም በከተማችን ደረጃ በጎዳና ላይ ወርቆ ያሉ ወንድሞቻችን የምናስብበት
የምናስተዋውስበት የጾም የጸሎት ጊዜ እንዲሆን እየጠየቅ ከተማችን ህዝባችን እግዚአብሔር አውስቶ ይባርክ። አመሰግናለሁ። Yeah.